ዛሬ ማርፍጃለሁ። የዚህ ሀገር ሰዓት ደግሞ እንዴት ነው የሚሮጠው? እንዴ አንድም ቀን በሰዓት እኮ ተነስቼ አላውቅም። እንዴ ቆይ ደግሞ ማታ አላርሙ ሞልቻል እንዴ ተኛሁት? እንዴ ሲጠራ አልሰማሁትም። ከራሴ ጋር እያኩተመተምኩ ካልጋ ወርጄ በደመ ነፍስ ወደ መታጠቢያ ቤት ገባሁና መዘወሪያውን አሽከርክሬ ቀዝቃዛ ውሃ እንዲያወርድ አዘዝኩት። ቅዝቃዜው ደረቴን፣ ፊቴን፣ መላ አካላቴን ሲመታኝ በከፊል የተገለጡት ትንንሽ አይኖች የተበለቀጡ ነቃው። እንደ ነገሩ የለበስኩትን ሸሚዝ ቁልፍ እያስተካከልኩ የአፓርታማውን ሊፍት ውስጥ ገብቼ ወደ ታች ተምዘገዘኩ። ወይኔ ጭራሽ ባሷም አልፋኛለች። ገና እዚህ ቦታ ላይ 30 ደቂቃ ቆማለሁ። በቃ ዛሬ ጋሽ በቀለ ያባረኛል፣ አለቀልኝ። እዚህ ሀገር ሰዓት ምን ማለት እንደሆነ ስንት ጊዜ ልንገርሽ? ጋሽ በቄ እኔ እኮ ሰዓት አላረፍርኩም እንዴ 10 ደቂቃ እኮ ነው። ምን ትላለች እሷ? በ10 ደቂቃ ውስጥ እኮ 20 ወይ 30 ብር የሚገዛ ደንበኛ ሊመጣ ይችላል። ታዲያ አንቺ ስታረፍጂ እኔ ያንን ብር አጣ ማለት አይደል? ደግሞ መልስ ትሰጠኛለች እንዴ? ከሀሳቢ ድንገት ያባነነኝ የእጄ ስልክ ጥሪ ነበር። አላልኳችሁ? ይኸው እራሱ ነው። ስሚ ሴትዮ፣ ለምንድን ነው እስካሁን ሱቅ ያልከፈትሽው? ጋሽ በቂ፣ ይኸው 15 ደቂቃ ነው የቀረችኝ፣ ደርሻለሁ። ጉድ እኮ ነው፣ ጭራሽ ገና 15 ደቂቃ። ማያ ስራሽን አትፈልጊው እንዴ? ይኸውልሽ እኔ እኮ አንድም በዘመድ ስለመጣሽብኝ፣ ሁለትም ትንሽ ልጅ ናት ታድግበታለች ብዬ እንጂ በየቀኑ ስራ እያለ ደጅ የሚመላለስ ብዙ ሀበሻ እንዳለ መቼም ሳታውቂው አትዘነጊው። አዎ እሱማ ልክ ነዎት ጋሽ በቂ። እባክዎት እባክዎት የዛሬ ብቻ ይማሩኝ፣ እውነት ከዚህ በኋላ አላረፍድም። ይኸውልሽ 15 ደቂቃ ብለሻል። ማያ 16ኛው ደቂቃ ላይ እንኳን ብደርሺ ተባረሻል፣ ጨርሻለሁ ብለው ስልኩን ጆሮዬ ላይ ጠረቀሙት። ፈረሰኛውን ጊዮርጊስን ወይም ክንፉን የዘረጋ መልአክ ካላከልኝ በስተቀር በ15 ደቂቃ በምንም አይነት መንገድ እንደማልደርስ ባውቅ መፍትሄ ያለው እሱ ጋር ነውና አንገቴን ወደ ሰማይ አንጋጥጬ ገና ልመኔ ነግሬ ሳልጨርሰው አልፎኝ የነበረ የቤት መኪና በዝግታ ወደ ኋላ ሲመለስ አይቼ ጎንበስ አልኩ። መኪና ውስጥ ያለውን ሰው አውቀው እንደሆነ ለማጤን ጎንበስ ብዬ በመስኮቱ አሻግሬ እየተመለከትኩ ሳለሁ የመኪናው የጎን መስታወት ተከፍቶ አንድ የ30ዎቹ ማክተሚያ ላይ ያለች ሴትዮ ፈገግ እያለች ሰላም፣ ሀበሻ ነሽ አይደል? አለችኝ። አዎ አልኳት። ቴ ሁሌ ስትጣደፊ ነው ማይሽ። ወደ ዲሲ ከሆንሽ እኔም ወደዛ ስለሆንኩ የምትሄጂበት ድረስ ልሸኝሽ እችላለሁ አለችኝ። ባንዳፍ የማለት ያህል አመሰግናለሁ ብዬ የመኪናውን የጎን በር ከፍቼ ተቀመጥኩ። ስልኳን ወደ እኔ እየዘረጋች አድራሻውን እስኪ ዚጋ ሙዩ አለችኝ። ሞልቼ ሰጠዋት። ኦ እድለኛ ነሽ፣ በዛ አልፌ ነው የምሄደው፣ አደርስሻለሁ አለችኝ። ተስማማሁ። ከዘመናዊ መኪናዋ ውስጥ በስሱ የሚወርደውን የአስቴርን አልበም እየሰማን ወደ ሀይወይ ገባን። ድንገት የሙዚቃውን ድምፅ በስሱ ጎል አደረገችው። አሸወይና አሸወይና ወይንዬ አሸወይና መተናል ሸጌ አሸወይና ሸወይና ወይናው አሸወይና ናና ሸበላው በድብቅ ጨዋታ ናንጀት ማራሱን ላስተምርህ አስተምረኝ ሆዴ አጨራረሱን
እኔ ብስ ብለን ጀምረነው ቀድሞ የሚጥለውን ደፋሩን ባየነው። አሴር እንደቀጠለች ናት። ቀና ብያየዋት አንዳንዴ ፈገግ፣ አንዳንዴ ደግሞ ኮስተር እያለች ከዘፈኑ ጋር አብራ ሌላ መቼት ላይ እንዳለች ያሳውቃል። ዘፈኑ አለቀ። ደገመችው። ጉሮሬን ጠራረኩና አስቴርን በጣም ትወጃታለሽ እንዴ አልኳት። መውደድ ብቻ ሳይሆን ይሄ ዘፈን ወደኋላ ስለሚመልሰኝ ደጋግሜ ነው የምሰማው አለች። ትንሽ ቆይት ብላ ስምሽ ማን ነው አለች። ማያ ማለቴ ስሜ እኮ ማህሌት ነው፣ ግን ያው ፈረንጆቹ ስሜን ለመጥራት ስለሚከብዳቸው ደግሞ አንድ ጓደኛዬም ደግሞ ማያ ብሎ ስለሚጠራኝ እሱንም ለማስታወስ ብዬ ነው እንደዛ ምላቸው። ያ አይፌዮ እኔም ልክ እንደመጣው ስሜ በትክክል ሲጠራ መስማት በጣም ነበር የሚናፍቀኝ አለችኝ። ብዙ ቆየሽ እንዴ እዚህ ሀገር አልኳት። ያ 15-16 ዓመት እንደዛ አካባቢ ሆነኝ። እንዴ በጣም ቆይተሻል አልኳት ፈገግ እያልኩ። ብለሽ ነው ጊዜ እኮ ሳታውቂ ይሮጣል አለች። ድጋሚ ጸጥታ ሰፈነ። እኔም ሀሳብ ላይ እንደሆነ ስላወቅኩ ልቀሰቅሳት አልወደድኩም። የእጅ ስልኳ ጠራ። ሄሎ ደህና ነኝ፣ እንዴት ነህ አለ። ደህና ናቸው። ያው እንደተለመደው እባክህ ሰላም አተናል። ጆሮዬን ጣል አድርጌ ማዳመጥ ቀጠልኩ። በቃ እንደጨረስኩ ደውልልሃለሁ። አይ ምንም መካፈል አልፈልግም ስላለ ለእኔና ለልጆቹ ነው ጥሎልን የሚወጣ። ኡፍ ጥልዬ፣ በቃ አስጨርስ ደውልልሃለሁ። አሁን ጥሩ ሙድ ላይ አይደለሁም። ስልኩ ተዘጋ። ስልኩን ዘግታ የመኪናው ዳሽቦርድ ላይ አኖረችው። የቀለበት ጣቷ ላይ ያለውን ባለ ፈርጣማ ያልመስ ቀለበት እያየው፣ ቀለበትሽ በጣም ያምራል። እኔም የማገባው ወንድ የአልማዝ ቀለበት ቢያደርግልኝ ብዬ በጣም እመኛለሁ አልኳት ፈገግ እያልኩ። ጎንበስ ብላ ቀለበቷን አየችና ምን ያደርጋል ዛሬ ልፈታው ነው አለችኝና በረጅሙ ተነፈሰች። ማውራት ከፈለግሽ አም ኦል ኢየርስ፣ ገና 20 ደቂቃ ይቀረናል አልኳት። ስልኳ ላይ የተጻፈውን እኔ ስራ ቦታ ለመድረስ የሚፈጅብንን ደቂቃ ቀና ብዬ እያየው። ጥሩ አዳማጭ ነሽ አለችኝ ቆስማ እያየችኝ። አንገቴን በአዎንታ በመነቅነቅ መለስኩላት። ጥላሁንን የማውቀው ገና ተማሪ ያለው ነበር። በጣም ትንሽ ልጆኝ አንድ ትምህርት ቤት ነበር የምንማረው። እኔ በጣም ኃይለኛ ነኝ፣ ያው ወደ ትምህርት በጣም አደላ ነበር። እሱ መካከለኛ ተማሪ ነበር፣ ግን ያው ትንሽ ጨዋታ ነገር ያጠቃው ነበር። በጓደኞቻችን ነበር የተዋወቅ ነው። እንደ ቀልድ የተጀመረው ነገር የምር ሆነና 4 ዓመት አብረን ሆነን ብዙ ነገር አብረን አሳልፈናል። ያው ለሁሉም ነገር የመጀመሪያዬ ነው። ለሁሉም ነገር የትኛውን ፍቅር መጀመሪያ እንደነበረው አይቀጥልም። ከጊዜዎች በኋላ ግን ስለ ጥሌ ብዙ ወሬዎችን መስማት ጀመርኩ። ከእኔ ሌላ ጓደኛ እንዳለው፣ ዱርዬ እንደሆነ፣ ብዙ ሴቶች ጋር እንደሚሄድ፣ በቃ የተለያዩ ነገሮች። ግን ማንንም ማመን አልፈለግኩም።
ለናቲ ደግሞ ስለሱ የሚያውቁ ሰዎች የመጣውሩላት ነበር። ነው መጥፎ መጥፎ ማለት ያው ቀስ ያለ ደግሞ ይሄን ኖር ያባቴን ሰማ ወንድሜም ደግሞ ሰማ ቤታችን ተረበሸ። ወይሱን ወይኛ ምረጫለኝ ተጽኖ ሲበዛብኝ እንዲያገባኝ ለማንኩት እሱ ግን አይሆንም አለኝ። ነገሩ የበለጠ ሲበዛብኝ ዝም ብዬም ቢሆን አብሬው እንድኖር እሱ የተከራየው ትንሽ ቤት ውስጥ አብሬ ለመግባት ፈቃደኛ እንደሆንኩኝ ነገርኩት። አሁንም ዝግጁ አይደለሁም አለ እምቢ አለኝ። በዚህ መካከል ነበረ እዚህ የሚኖረው አጎቴን አባቴ ጎተጉተው ስለነበረ ኢንቪቴሽን ላከልኝ። ይሳካልኛል ብዬ ስላላሰብኩ ለማንም አልተናገርኩም ነበር፣ ለጥልይም ጭምር። የጠሉት ይወርሳል፣ የፈሩት ይደርሳል ይባልል ሳላስበው ቪዛው መጣ። ነገርኩት። የመጀመሪያ ቀን አትሄጂም ብሎ ፎከረ። ደስ አለኝ። ቅሪ ሲለኝ የሚያገባ ይመስለኝ ነበር፣ ግን ወይ ቅሪ ብሎ አግብቶ አልያዘኝ፣ ወይ ሂጂ ብሎ አለቀቀኝ። በቃ ግራ ተጋባው። መጨረሻ ላይ እኔ መጥቼ እሱንም ልወስደው ተስማማን። ከዛ መጣው። ስትመጪ እዚህ ሀገር ህይወት እንዳሰብሽው አይደለም ይጠብቅሽ። ሁሉም ተገለባበጠብኝ። የሆኑልኛል ያልኳቸው ያጎቴን ቤተሰቦች ከማስበው በላይ ጨለማ አረጉብኝ። በዛ መካከል ደግሞ የራሴን ተጽዕኖ እንኳን እንዳልችለው ስለ ጥልዬ ሌላ ብዙ ወሬዎች መስማት ጀመርኩኝ። ከሌላ ሴት ጋር ግንኙነት ጀምሮ ልጅቷ እንዳረገዘች ከማምኖ ሰው ሰማሁ። በቃ ልነግርሽ አልችልም። ፈጣሪን ጠላሁት። በጣም ተጎዳው። ያው ብቸኝነቱን ተጨማምሮ ሊያሳብደኝ ደረሰ። ሁኔታውን እንኳን ከሱ ለመረዳት እንደምታውቂው ያ ጊዜ እንዳሁኑ ቴክኖሎጂው አልረቀቀም ነበር። ፌስቡክ ስልክም ይህን ያህል አልነበረም። እኔ ልደውልለት ብፈልግ እንኳን የሚያገናኘኝ ወይም እሱ የራሱ የእጅ ስልክ ስላልነበረው እንዲሁ እውነታውን ከእሱ አንደበት ሳልሰማው የእሱና የኔ ነገር እንዲሁ በንጥልጥል ቀረ። ከረዥም ጊዜያት በኋላ እራሱ በሰው ቁጥር ምልክት አድርጎልኝ ደውዬ ያገኘሁት። እያለቀስኩ ለምን አረከው ለምን አረከው አልኩት። ጉዳዩን ሳያብራራልኝ አንቺም እኮ ኪሴ ፈጀሽ አለኝ። ከዛ በላይ ልጠይቀውም ልሰማውም ፈቃደኛ አልሆንኩም። በቃ ከዚህ በላይ ምን ብሎ ሊያሳምነኝ ምን ብሎ ስሊያስረዳኝ? ይብስ ጨለመብኝ። ግን ደግሞ ሁሉንም ረስቼ ቤቴ ስገባ እንዲህም አድርጎኝ ልጠለው አልቻልኩም። ያው የመጀመሪያ አይደል እንዴ? ልቆረጥበት። ድጋሚ ቀን በደወለልኝ ስልክ ልደውልለት ሞከርኩኝ። ከዚህ በኋላ ላገኘው እንደማልችልና ስልኩ መንገድ ላይ ያገኘው ሰው አስቸግሮት እንደደወለለት ነገረኝ። ለእሱ ቅርብ የነበረ ስልክ የነበረው ሰው ስላልነበረ ግንኙነታችን ሙሉ በሙሉ ተቋረጠ። ምቶቹን ሰው ላለመጥላት ምክንያት ስትፈልጊ ሁሌ የሚሰማሽ ጥሩ ጥሩን ነገር ማሰብ እንጂ እሱ ከፍቶ ያረገብሽ ነገር እንዳልሆነ ነው። ሁሌ የሚሰማኝ እኔን ስላጣ ያደረገው ነገር እንጂ ፈልጎት እንዳላደረገው ነው። ያው ፍቅር እንዲህ አይደለም፣ ስትለያይ ደግሞ ፈተና ይበዛል። ጥልዬ ጥሩ ልጅ ነው፣ ለእኔ ምንም ያደርጋል። ግን መለያየት
ያህል ውሃ ምን ታደርጊዋለሽ? እሱ ካልፈቀድ ምንም አይሆንም። በዚህ መካከል ነበር የአሁኑን ባሌን አብነትን ያወቅኩት። ያኔ ወረቀት ስላልነበረኝ ትንሽ ኮፊ ሾፕ ውስጥ ነበር የምሰራው። የአብነት ቢሮ ደግሞ ከኛ ካፌ ብዙም አይርቅም ነበረ። ለመጀመሪያ ጊዜ ያየሁት አብርሃም ከሚባል የስራ ባልደረባው እና አብራቸው ከምትሰራ ሌላ ቆንጆ ልጅ ጋር ቡና ሊገዙ መጥተው ነበር። ሁለቱ ቡና ሲያዙኝ፣ አብነት ግን ሻይ አለ። የሶስቱንም ሰርች እስከምሰጣቸው ድረስ አንድ ደቂቃ እንኳን አይኑን ሳያሳርፍ ሲያይ ነበር። ቆንጆዬ ስለሆነ እይታው ምቾት አልነሳኝም ነበር። ከዛ በኋላ በየቀኑ ስራ ሲገባና ሲወጣ ቡና እየመጣ ይገዛኝ ጀመር። እንዲህ ያለ ምንም ሳያናግረኝ 3 ወር ሞላው። በነገራችን ላይ አብነት ቡና አይጠጣ አለች። እንዴ እና ለምንድን ነው የሚገዛው? አልኳት። በቃ እኔን ለማየት ብሎ አለችና ፈገግ ብላ ጉንጯ ላይ የሚወርደውን እንባ ጠረገችው። እንዴ ቡና ማይጠጣት ከሆነ ታዲያ ለምን ሻይ አይገዛሽም? ለምን ቡና እየገዛ ገንዘቡን ያዋክናል? አልኳት። ቡና ብዙ ደቂቃ ስለሚፈጅ ብዙ መቆም ፈልጎ ነው አለች። በሱስ የሚወርደውን እንባዋን አሸንፋ ለመሳቅ እየታገለች አብሬያት ፈገግ አልኩ። ጥሌ ፍቅር መናገር ይችልባታል። ኤቢ ግን አይናፋር ነው። ሲያየኝ ራሱ አውቄ ቀና ብዬ ካየሁት ይደናበራል። የሚገባበት ነው የሚጠፋው። ስሜቱ መግለጽ አይችልም። የዋህ ነው። ልቡ በጣም ስስ ናት። ያሳዝነኛል። እሱ የመጀመሪያ እርምጃውን እንደማይሄድ ስለገባኝ የሆነ ቀን እንደተለመደው ቡና ሊገዛ ሲመጣ ኮሰር ብዬ ስም ማን ነው? ኤልሳ እባላለሁ ብዬ እጄን ዘረጋሁለት። የሞት ሞቱን ሰላም አለኝ። ስልኩን ምን ያህል ተቀበልኩት። ከዛ በቃ አብነት ቤተሰብ የሆነ የነበርኩት እንደነገርኩሽ ከዘመዶቼ ጋር ስለነበረ አልተመቹኝም ነበር። ከነሱ ቤት አውጥቶ ቤት ተከራየልኝ። 2 ዓመት ቁጭ አድርጎ አስተማረኝ። ከዛ ይህን ቀለበት አሰረልኝ እና ተጋባን። ከዛ ቀጥዬ ደግሞ ማስተርስ እማራለሁ አልኩት። ድጋሚ 2 ዓመት ተቀምጬ ተማርኩ። ከዛ ፈጣሪ በዘር ባረከን፣ 3 ቆንጆ ልጆችን ወለድን። አንድ ቀን አስቀይሞኝ አይደለም ድምፁን ጮክ አድርጎ ተናግሮኝ እንኳን አያውቅም። አብነት ሁሉ ነገሬ ነው። ገመናዬን ሸፋኝ፣ አበርቼ፣ ባሌ፣ ዘመዴ፣ የልጆች አባት። ነፍስን ስጣት ቢባል እንኳን አይኑን አያሽም። ያው ሰይጣን መቼም ስራ አይፈታም። ሰላም ኑሯችንን እየኖርን እያለ እናቴ ታመመች። ያው ልጆቻችን ትምህርት ላይ ስለሆኑ አብነት አብሮ መሄድ አልቻለም። ሁሉንም ነገር አሟልቶ ኢትዮጵያ ላከኝ። እናቴን ላሳክም ሐኪም ቤት ስመላለስ
ድንገት ከጀርባዬ የማውቀው ድምፅ ጠራኝ። ጥላሁንን አገኘሁት። በቃ ሁሉም ነገር ተደበላለቀብኝ። መጀመሪያ ላናግረው አልፈለግኩም፣ ግን ልቤ እምቢ አለኝ። ማድረግ እንደሌለብኝ እየገባኝ አዋራሁት። ኪሴ ሰጥቼው ነገሩን ሁላ እንዲያስረዳኝ ጠየቀኝ። እሺ አልኩት። ሁሉንም ነገር አወራን። ከሰው የሰማሁት ሁላ ውሸት ሆኖ ጠበቀኝ። ያረገዘም የተወለደም ልጅ የለም። ይልቁንም እሱ እኔን እየፈለገ እንደነበረና እየጠበቀኝ እንደነበረ አየሁ። እሱ ታምኖ ሲጠብቀኝ እኔ የሰው ሚስት ሆኜ የጠበኩት። በራሴ አፈርኩ። ቃላችን እንዳልነበረም እያለ ወቀሰኝ። ተሰማኝ። በቃ የጠቀምኩት መስሎኝ በየቀኑ መገናኘት ጀመርን። ትክክለኛ እንዳልሆነ ባቅም የተሰበረ ልቡም በትንሹ እንኳን ብጠግንለት ብዬ አሰብኩኝ። መገናኘት ሲበዛ ፍቅሩ አገረሸብኝ መሰለኝ። በምንም ይቅር የማይባል ስህተት ተሳሳትኩ። አብረን አደረን። አውቃለሁ ይህን ስነግርሽ እያፈረችብኝ ይሆናል። ማሰቢያችንማ ከሰራ ፍቅር ምን ነውር ሆኖ ሁሉም ነገር ሆነ። በቃ ከዛ ግን ወደ አሜሪካ ስመለስ 100% አብነትን ለመፍታት ወስኜ ነበር። በሰላም አሜሪካ ገባሁ። አብነትን ሳገኘው ግን ምኑን እንከናውጥቼ ልጥላ? የትኛው ባህሪ ላይ እንከን አግኝቼ ምንስ ብዬ ልተው? ምን አስቀየምከኝ ብዬ ምን አጎደልክብኝ ብዬ ልጠይቀው? ስቅስቅ ብላ አለቀሰች። ግን የሚገርምሽ ከኢትዮጵያ ከመጣሁ በኋላ አንድ ቀን እንኳን በስህተት ነክቶኝ አያውቅም። በጭራሽ። በየቀኑ ልንተኛ አልጋ አጠገብ ስንደርስ ኤልሳ ልትነግሪኝ የምትፈልጊው ነገር አለ ብሎ ይጠይቀኛል። ያ ደግሞ ጭራሽ ያስፈራኛል። የዋህነትህን ትቼ በትዳሬ ላይ ማገጥኩ ልበላ? በጣም ጥሩ ሰው ስለሆንክ ተጫወትኩብህ ልበላው? የድሮ ፍቅር ያገርሽቶብኝ ካድኩ ልበለው? ስታገባኝ የጠበኩልህን ገላ አካፊ የመጣው ልበለው? ቃል አጣሁ። ግን ውስጥ ውስጤን እሱ ሳይናገር በአካሉ የሚያሳየኝ ነገር ገደለኝ። አብነት ሁሌም እንደዚህ ነው። ምንም ቢያቅ ምንም አያወራም። ዝም ነው። ዝምታው ግን ይገላል። ይህን እየነገረችኝ ሳለ ጨዋታችንን የእጅ ስልክ ጥሪው አቋረጠው። የተደወለውን ስልክ አንስታ ላውድ አረገችው። ወይ ኤቢ፣ ፍቅር እየመጣች ነው አለ ከወዲያኛው ማዶ የሚመጣው ድምፅ።
ፍጹም ተተና በመላው ሁኔታ አው የደረስኩ ነው አለች። እኔ ደግሞ ስታረፍች የተውሽው መስሎኝ ደስ ብሎኝ ነበር አላት። ምን አልክ? አለችው ስላልተሰማ ሳይሆን ያለውን ለማጤ። አይ በቃ በሰላም ነኝ ባይ። ስልኩ ተዘጋ። ሳላቀው ገና አሳዘነኝ። ለዛ ነው ለፈታ የወሰንኩት። በቃ እምነት ለኔ አይከባኝም። እኔ ተራና የማረባ ቆሻሻ ሴት ነኝ። ለሱም ለጥላሁንም አልሆንም አለችኝና መኪናዋን አቆመችው። አይ ሳናቀው የስራዬ ቦታ ደርሰናል። ዞር ብላ አያየችኝ። መልካም ስራ መልካም ቀን አለችኝና የመኪናዋን በር ገፍቼ እንደወጣ ከፈተችልኝ። በሩን ከፍቼ ለመውረድ አንድ እግሬን ካስቀደምኩ በኋላ ወደኋላ መለስ ብዬ ምክር ትቀበያለሽ ከአንድ ትንሽ የልጅ ወጣ አልኳት። ቀና ብዬ ያየኋት አንገቷን በወንታ ነቀነቀች። ትዳርሽን መፍታቱ 1% እንኳን ጥቅም የለውም። እኔ አንቺን ብሆን መጀመሪያ ራሴን እቀርላለሁ፣ ከዛ ባሌ እግር ስር ወድቄ ይቅርታ ጠይቄ ህይወቴን ነበር የምኖረው፣ ቢያንስ ለልጆቼ ስል። የእሱም የዋህነት ያሳዝናል አልኳትና መልካም ቀን በይ ጥያት ወረድኩ። ልፈርድላ ሳይሆን ልፈርድባት ፈለኩ። ግን አንድ ቃል ወደ አይምሮዬ መጣ። ከእናንተ መካከል ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። ማናችንም በማንም ላይ ለመፍረድ ንጹህ አይደለንም። ሳምንታት በኋላ በረፍቴ ቀን ስፖርት ለመስራት ከቤቴ ፊት ለፊት ባለው ሜዳ ላይ እየተንቀሳቀስኩ ሳለሁ የማውቀው ድምፅ ከኋላዬ ጠራኝ። ዞር አልኩ። ኤልሳ ከአንድ ጎልማሳ ጋር አብራ ቆማለች። እንዴት ነሽ አለችኝ። ፊቷ ፈክቷል። እግዚአብሔር ይመስገን ደህና ነኝ አልኳት። ተዋውቂው አብነት ይባላል ባለቤቴ ነው አለች። ቀድሞቹን ዘረጋልኝና ጨበጥኩት። ሰላምታ ከተለዋወጥን በኋላ ተያይዘው ጥለውኝ ሄዱ። ድንገት ኤልሳ ዘወር ብላ ፈገግ አለችና አየች። አንገቴን በወንታ እያወዛወዝኩ ፈገግ አልኩላት። ልቤ በደስታ ተሞላ። ጤንነት ማለት በሰዎች ደስታ ከነሱ በላይ መደሰት ነው።